ሰላም ጤና ይስጥልን ተመልካቾቻችን፣ ከሐረሪ ቲቪ የሰዓቱን ዜናዎች ይዘን ቀርበናል። ከዜናዎቹ ጋር አያንቱ አመር ነኝ። በቅድሚያም ክልላዊ ዜናዎች። የሐረሪ ክልል መስተዳደር ምክር ቤት ካቢኔ የ2015 ዓመት ረቂቅ በጀት ከ3.4 ቢሊዮን ብር በላይ እንዲሆን ወሰነ። በጀቱን በቁጠባ ጥቅም ላይ ማዋል እንደሚገባ መስተዳደር ምክር ቤቱ አቅጣጫ አስቀምጧል። ተጨማሪ አለ። የሐረሪ ክልል መስተዳድር ምክር ቤት ካቢኔ የ2015 ዓመት ረቂቅ በጀት ከ3.4 ቢሊዮን ብር በላይ እንዲሆን ውሳኔ አሳልፏል። የሐረሪ ክልል መስተዳድር ምክር ቤት ካቢኔ አባላት የክልሉን መንግስት ገንዘብና ኢኮኖሚ ትብብር ቢሮ በ2015 በጀት ዓመት ረቂቅና በሐረር ከተማ መዋቅራዊ ፕላን ላይ ውይይት አድርጓል። የክልሉ ካቢኔ በክልሉ ገንዘብና ኢኮኖሚ ትብብር ቢሮ የቀረበለትን የ2015 ዓመት ረቂቅ በጀት ላይ ተወያይቶ በማጽደቅ ለክልሉ ምክር ቤት እንዲቀርብ ወስኗል። በክልል ደረጃ ከተያዘው በጀት 51% ለካፒታል በጀት 49% ለመደበኛ ወጪዎች የሚል መሆኑን በውይይቱ ላይ ተመላክቷል። ረቂቅ በጀቱ ከባለፈው ዓመት ጋር ሲነጻጸር 14% ጭማሪ እንዳለው ተገልጿል። የክልሉ ርዕሰ መስተዳድር አቶ ኦርዲን በሪ በውይይቱ ወቅት እንደተናገሩት ገቢን በአግባቡ መሰብሰብና የህብረተሰብን የመሰረተ ልማት ጥያቄዎች ሊመልሱ የሚችሉ ተግባራትን እውን ማድረግ ያስፈልጋል ብለዋል። በተጠናቀቀው በጀት ዓመት ተጀምረው ያላለቁ ፕሮጀክቶች እንዲጠናቀቁና የከተማው የመጠጥ ውሃ ችግር ለመፍታት ትኩረት ተሰጥቶ ይሰራል ሲሉ ገልጸዋል። በተለይም በገጠርና ከተማ የህዝብን የመሰረተ ልማት ጥያቄ ሊመልሱ በሚችሉ ተግባራት ላይ ልዩ ትኩረት እንደሚሰጥ ነው ያመላከቱት። የክልሉ ገቢ ወደ 1.6 ቢሊዮን ነው አይደል የታሰበው? ስለዚህ ይሄ እንዲሳካ በዝቅተኛ ማለት ነው አሁን ያሰብናቸውን ስራዎች ለመስራት ነው የምንፈልገው። አሁን ያስቀመጥናቸውን እቅዶች ለማሳካት ይህንን ገቢ መሰብሰብ የግድ ያስፈልጋል። ይሄ ደግሞ ሰፊ ይጠይቃል እና አንዱ ትኩረታችን ገቢ ላይ ነው። ገቢ ከሌለ ወጪ ስለሌለ ማለት ነው። የክልሉ ገቢ ማዘጋጀት ገቢ እንዴት እናሳካለን የሚለውን ነገር ካቢኔው ማስቡበት። በተደጋጋሚ እንናገረው ነገር ስላለ ማለት ነው። አመራሩ ይህን ችግር መፍታት ስላለበት ነው። ሁለተኛ ወጪ ላይ ያለውን ነገር መደበኛ ላይ ያለውን ጥቅል ነገር አቅርቦልናል። ለመደበኛ ወጪ ወደ 1.4 ሚሊዮን አካባቢ ነው። ለካፒታልም አንድ ላይ 4 ሚሊዮን አካባቢ ነው። የውጭ ፈንድና የማዘጋጃ ቤታዊ ወጪ ሲደመር ነው ወደ 3.4 ቢሊዮን የሚጠጋው። እንደ ክልል የሚያስፈልጉን በጣም ኢምፖርታንት የሆኑ ፍትሃዊ የሆኑ ገጠር ላይም ከተማ ላይም ሊሰራባቸው የሚችሉ ነገሮች ላይ ፎከስ ማድረግ አለብን። ለምሳሌ ገጠር ላይ መብራት ትክክለኛ ነው፣ እዛ ላይ ምንም እንትን የለም፣ መሰረተ ልማት ስለሆነ ማለት ነው። ከተማ ላይ ደግሞ የመንገድ ኔትወርክ ያስፈልጋል። ይሄ ከተማ ካልሆነ ይፈነዳል። ከሶስት ዓመት ከአራት ዓመት በኋላ አማራጭ መንገዶች ከሌሉን በእኛ ላይ እዳ ነው የሚሆንብን። ምን ሰሩ ነው የሚባለው? ስለዚህ በሐረር ከተማ የሚያስፈልጉ የመንገድ አማራጮች ተጠንተው ዲዛይኖች ተሰርተው የመንገድ አማራጭ ሊኖረን ይገባል። ያለው አንድ መንገድ ነው በቃ፣ ይሄ ሁሉ ባጃጅ ይሄ ሁሉ መኪና የሚሄድበት ማለት ነው። ስለዚህ እሱን በእቅድ ልንፈታ ይገባል። የቢሮ ችግር አለ። ለምሳሌ እዚህ ህንፃ ላይ እኔ ያለፉትን አመራሮች ምስጋና ማቅረብ አለብን። ይሄ ህንፃ ባይኖር ኖሮ ምን ነበር የሚሆነው አይደል? ስለዚህ ለቀጣይም ማሰብ አለብን። አሁን በኪራይ ላይ ያሉ በርካታ ቢሮዎች አሉ። እንደዚህ አይነት ኮምፕሌክስ ትልቅ ህንፃ ማሰብ አለብን ለቀጣይ። አሁን አፈጉባኤው እዚህ ነው፣ የአፈጉባኤ ጽህፈት ቤት እዚህ ነው፣ ፕሬዝዳንት ጽህፈት ቤት እዚህ ነው፣ መንግስት ኮሚኒኬሽን እዚህ ነው፣ ፕላን ኮሚሽን እዚህ ነው፣ ፓርቲም እዚህ ነው አይደል? ያው ሴቶ ይህን ሁሉ ቢሮ ይዟል ማለት ነው። ያን ጊዜ ግን ይሄ ቢሮ ባይታቀድ ኖሮ ይሄን ችግር ይፈታ ነበር? ነበር፣ አይፈታም። ስለዚህ ማሰብ አለብን። ተለቅ ተለቅ ያሉ ግዙፍ ፕሮጀክቶችን አስበን ካልጀመር ናቸው። ሐረር ላይ ከፍተኛ የሆነ የመጠጥ ውሃ ችግር አለ። እሱን ሊፈታ የሚችል ስራ መስራት አለብን። ቢሮ ከማደስ ሶፍትዌር ከማዘጋጀት፣ በእኔ እይታ ማለት ነው፣ ቢሮ ከማደስ ሶፍትዌር ከማዘጋጀት፣ ሞተር ሳይክል ከመግዛት፣ ስለ ቋንቋና ስለ ምናምን ጥናትና ምርምር ከምናደርግ ከምንፈላሰፍ የመጠጥ ውሃ ችግርም ብንፈታ ይሻላል። እዛ ላይ ገንዘብ ብናወጣ ይሻላል። እና ሰብሰብ አድርገን ለነዚህ ለመንገድ፣ ለመብራት፣ ለውሃ፣ ለተቋም ግንባታ ስራዎች
ያለንን በጀት አማጥን ብንጠቀም ይሻላል። ያ ደግሞ አሻራ ሊሆን ይችላል፣ ህዝብ ዘንድም ሊያስመዘግን ይችላል። አዳዲስ ፕሮጀክቶችን ማጠናቀቅ፣ የተጠናቀቁና እንደዚህ የተቀመጡትን ስራ ማስጀመር። አዳዲስ ፕሮጀክቶች ላይ ደግሞ በጣም ወሳኝ የሆኑ የህዝቡን ችግር ሊቀርፉ የሚችሉ ስራዎች ላይ ብንመድብ። የክልሉ ምክትል ርዕሰ መስተዳድር ወይዘሮ ሚስራ አብደላ ለውጥ ሊያመጡ የሚችሉ አንገብጋቢ የህዝብ ጥያቄዎችን ሊመልሱ በሚችሉ መልኩ በጀቱ ስራ ላይ መዋል አለበት ብለዋል። ድህነት ተኮር ዘርፎችን ቅድሚያ በመስጠት ሀብትን በቁጠባና ውጤታማ በሆነ መልኩ መጠቀም ይገባል ብለዋል። በአጠቃላይ በክልሉ ላይ ለውጥ ሊያመጡ የሚችሉ አንገብጋቢ የመልካም አስተዳደር ችግሮች የሆኑ እነሱን እንዴት እንፍታ? ምንድን ነው መስራት የምንችለው? ባለንበት ጊዜ አሻራችን እንዴት ነው ጠብ አድርገን ማለፍ የምንችለው የሚለው ላይ እንወያይ የሚለው ላይ ተስማምተን ነበር ከዚህ በፊት ማለት ነው። ሁለተኛ ባለፈው ስንወያይ የመደበኛና የካፒታል ፕሮጀክት ሬሾአቸው መስተካከል መቻል አለበት። ትክክል አይደለም እስካሁን እየመራን ያለንበት ሁኔታ። ስለዚህ የልማቱ ስራ እየተጎዳ ያለበት ሁኔታ ስላለ እሱን እናርም ብለን ያስቀመጥነው መርህ ነው። በቃ ስለዚህ 49-51 አድርገን እንሄዳለን ብለን በመርህ ደረጃ ተስማምተንበት ወጥተናል ማለት ነው። አሁን የተስማማንበትን ይዘን በእጃችን ያለውን ነገር ግን እንዴት ስራ ላይ እናውለው? ወደ ራሳችን ሴክተርም መውሰድ የለብንም። በአጠቃላይ እኔ ግብርና ላይ ዘንድሮ ለውጥ የማያመጣ ነገር ካለ፣ የተንጠባጠበ ነገር ካለ ሰብሰብ አድርገን ለውጥ ሊያመጣ የሚችልበት ቦታ ላይ ቁጭ፣ ስራ እድል ፈጠራ ላይ ከወደቅ እዛ ላይ ቁጭ አድርገን እዛ ላይ ያለውን ነገር ደግፈን ማሻገር መቻል የጋራ ሆኖ ማለት ነው። ትምህርት ላይ ከሆነ ትምህርት ላይ ቁጭ አድርገን በዛ መልኩ መሄድ፣ የግድ ግብርና ላይ አልተያያዘም የሚለውን ነገር ማሰብ መቻል የለብንም ማለት ነው። አሁን በዚህ መልኩ የምንሄድና ሁላችንም የየሴክተራችንን የምናነሳ ከሆነ አቅሙ ኖሮ አሁን በፍላጎታችን ደረጃ በጀቱ ቢመደብ ጥሩ ነበር። አቅሙን የለንም። እንደሌለን ስናውቅ ደግሞ ያለንን የት እናውለው የሚለው ላይ መስማማት ያስፈልጋል ማለት ነው። ስለዚህ ባለፈው እንደተስማማ ነው የተጠናቀቁ ፕሮጀክቶችን ስራ ማስጀመር፣ ሁለተኛ የተጀመሩትን መጨረስ፣ ሶስተኛ ምናልባት አዲስ የምናደርገው ቅድም እንደተነሳው አቶ በቀለም እንዳነሳው አሻራችንን ሊያሳይ የሚችል ክልሉን ሊለውጥ የሚችል ፕሮጀክት ላይ ብቻ ማሰብ መቻል። በየትኛውም መንገድ ይምጣ ለውጥ ሊያመጣ የሚችል ህዝቡም ይሄ ተሰርቶልኛል ብሎ ነገ ጠዋት ሊያነሳ የሚችለውን ነገር ታሪካዊ ነገር ሰርተን ማለፍ አለብን። በጀቱን በቁጠባ ጥቅም ላይ መዋል እንደሚገባ መስተዳድር ምክር ቤቱ አቅጣጫ አስቀምጧል። የሐረሪ ክልል ምክር ቤት ቋሚ ኮሚቴ የክልሉን ጤና ጥበቃ ቢሮ የ2014 አፈጻጸምና የ2015 እቅድን ገመገመ። ቋሚ ኮሚቴው በቀረበው ሪፖርትና እቅድ ላይ አቅጣጫ አስቀምጧል። ዘገባው የባልደረባችን አለም ገመቹ ነው። ሄኖክ ግርማ ተጨማሪ አለው። የሐረሪ ክልል ጤና ቢሮ የ2014 ስራ አፈጻጸም የቢሮ ኃላፊ ዶክተር ኢብሳ ሙሳ ለቋሚ ኮሚቴው አቅርበዋል። በዚህም መሰረት የማህበራዊ ጤና መድን ተጠቃሚዎች ቁጥርን ከነበረበት 53.8% ወደ 75% ለማሳደግ ታቅዶ ከእቅዱ በላይ 100% ማሳደጋቸውን ባቀረቡት ሪፖርት ገልጸዋል። የጤና ተቋማት አገልግሎት አሰጣጥን ከ70% ወደ 75% ለማድረስ ታቅዶ 70% ማሳካት መቻሉን ገልጸዋል። የኤችአይቪ ኤድስ ስርጭትን ለመቀነስ በተሰራው ስራ ቫይረሱ በደማቸው ውስጥ ለሚገኙ ግለሰቦች ለልጆቻቸው የምግብና ትምህርት ቁሳቁስ ድጋፍ እንደተደረገላቸው ገልጿል። በተጨማሪም የቫይረሱን ስርጭት ለመክታት ለቫይረሱ ስርጭት ተጋላጭ የሆኑ ቦታዎችን ትኩረት ተሰጥቶባቸው ሲሰራባቸው መቆየታቸውን ተናግረዋል። የኮሮና ቫይረስ ስርጭትን ለመክታት በትኩረት ሲሰራ የነበረ መሆኑን የገለጹት ዶክተር ኢብሳ ዜጎች የደም ልገሳ እንዲያደርጉ ግንዛቤያቸውን ለማሳደግ በሰፊው መስራታቸውንና በዚህም ውጤት መምጣቱን ገልጸዋል። የጤና ቢሮን የ2015 እቅድን ለቋሚ ኮሚቴው ያቀረቡት የቢሮ ምክትል ኃላፊ አቶ ፈቲማዲ በ2015 ዜጎች የደም ልገሳ እንዲያደርጉ በተሻለ መልኩ ግንዛቤ ማሳደግ ስራና የኮሮና ቫይረስና የኤችአይቪ ኤድስ ስርጭትን ለመከላከል የሚሰራበት መሆኑን ገልጸዋል። በተጨማሪም የአምቡላንስ አገልግሎትና ማህበራዊ ጤና መድን አገልግሎቶችን ህብረተሰቡ ተጠቃሚ እንዲሆን በትኩረት ለመስራት በእቅድ እንደተያዘ ገልጸዋል። በበጀት ዓመቱ ሊከሰት የሚችል የመድኃኒት እጥረት ችግርን ለመፍታትና ህገወጥ የመድኃኒት ዝውውርን ከሚመለከታቸው አካላት ጋር ለመከላከል የታቀደ መሆኑን ገልጸዋል። ቋሚ ኮሚቴ 2014 እቅድ አፈጻጸምና የ2015 እቅድን ካደመ
ከተቀመጠ በኋላ ቀጣይ ትኩረት አቅጣጫን አስቀምጧል። በዚህ መሰረትም የአምቡላንስ አገልግሎትና የወረዳው ጤና ኤክስቴንሽን ላይ ትኩረት ተሰጥቶ ሊሰራ እንደሚገባ አቅጣጫ አስቀምጧል። በተመሳሳይ መልኩ ለህብረተሰቡ ፈጣንና የተሻለ የጤና መድን አገልግሎት እንዲያገኝ ትኩረት ተሰጥቶ እንዲሰራበትም ቋሚ ኮሚቴው አሳስቧል። በወሊድ ወቅት ሊያጋጥም የሚችል የእናቶች ሞትን ለመከላከልና የጎት መድኃኒት ዝውውርን ለመቆጣጠር በተለየ መልኩ እንዲሰራበትም አቅጣጫ አስቀምጧል። የሐረሪ ክልል የኢንተርፕራይዞች ልማትና ኢንዱስትሪ ቢሮ በሐረሪ ክልል የሥራ ፈላጊዎች ምዝገባ ላይ ያካሄድ መሆኑን ገለጸ። የሥራ ፈላጊ ምዝገባን ጥራት ባለው መልኩ ለማከናወን ከወረዳ አመራሮች ጋርም ውይይት አካሂዷል። ዘገባው የቱራያና ነው። ሄኖክ ዘነበ በዝርዝር ያቀርበዋል። የሐረሪ ክልል ኢንተርፕራይዞች ልማትና ኢንዱስትሪ ቢሮ የሥራ ፈላጊዎችን ምዝገባ ያካሄድ መሆኑን ገልጿል። ይህ ለማካሄድም ከወረዳ አስተዳዳሪዎች ከብልጽግና ፓርቲ ጽህፈት ቤት አመራሮች ጋር የምክክር መድረክ አዘጋጅቶ ውይይት አድርጓል። በውይይቱ ላይ የሐረሪ ክልል ኢንተርፕራይዞች ልማትና ኢንዱስትሪ ቢሮ ኃላፊ ወይዘሮ ሰሚራ ይሱፍ በክልሉ የሚገኙ ሥራ ፈላጊዎችን በሚፈለገው ፍጥነትና ጥራት ለመመዝገብ በሚያስችል ዙሪያ የሥራ አቅጣጫ አስቀምጧል። በዚህ መሰረትም መመዝገብ ያለባቸው ግለሰቦች እድሜያቸው ከ18 እስከ 60 የሆኑ፣ የቀበሌ መታወቂያ ያላቸው፣ ከመንግስትና ከግል ከፍተኛ ተቋማት የተመረቁ፣ ካሁን ቀደም ትምህርታቸውን ያቋረጡ፣ ምንም አይነት ስራ የሌላቸውና ከዚህ ቀደም በማህበር ተደራጅተው ብድር ያልወሰዱ መሆን እንዳለባቸውም ወይዘሮ ሰሚራ ተናግረዋል። በመድረኩ የተሳተፉት የወረዳው አስተዳዳሪዎችና የብልጽግና ፓርቲ ጽህፈት ቤት አመራሮች በበኩላቸው ለስራ ፈላጊዎች ስራ መፍጠር ከሰላምና ደህንነት ጋር የሚያያዝ መሆኑን ከግንዛቤ ውስጥ በማስገባት በተቀመጠው ቀናቶችና መስፈርት ምዝገባውን የሚያካሂዱ መሆኑን ገልጸዋል። በሌላ በኩል የመድረኩ ተሳታፊዎች ባነሱት ገንዘብ በመቆጠብ ብድርን በመውሰድ በምን አይነት የስራ ዘርፍ መሰማራት እንዳለባቸው ግንዛቤ ለሌላቸው ዜጎች ሊደረግ የሚገባ ድጋፍ ምን እንደሆነ ጥያቄ አቅርበዋል። የሐረሪ ክልል ኢንተርፕራይዞች ልማትና ኢንዱስትሪ ቢሮ ኃላፊ ወይዘሮ ሰሚራ ይሱፍ ከመድረኩ ለተነሱ ጥያቄዎችና አስተያየቶች ምላሽና ማብራሪያ ሰጥተዋል። በመድረኩ መርሃ ግብሩን ለማከናወን የተዋቀረ ኮሚቴም ይፋ ተደርጓል። ተደራጅተው ራሳቸውን ህይወታቸውን መቀየር መቻል አለባቸው። የወሰዱትን ብር መመለስ መቻል አለባቸው። ያለበለዚያ ግን በስመ ማደራጀት ለሪፖርት ፐርፐስ ብቻ ተብሎ ተደራጅቶ እንዲመጣ ስላልፈለግን ነው። ስለዚህ ብዙ የተበላሹ ነገሮች ስላሉ እነሱን ለማስተካከል የራሱ ታይም ይወስዳል ማለት ነው። ስለዚህ በዛ ምክንያት ነው ሰልጣኞች ወደ አደረጃጀት እስካሁን ያለበት ሁኔታ ማለት ነው። ስለዚህ ልክ ሲኦሲ አስፈትነው እንዳመጡ እንትን የምንልበት ይሆናል። ግብረ ኃይልም አለን ባይዘው የግብረ ኃይሉን የምንመራው እኛ ነን። የኛ ቢሮ ነው ማይክሮ ፋይናንስ ያለበት ቲቪቲ ኮሌጅ ያለበትና ወጣቶች ያለበት የሚመራው እኛ ነን ማለት ነው። ስለዚህ እዛ ቦታ ላይ አቅጣጫ እየተሰጠ ይሄዳል ማለት ነው። ሶ እናንተ ከዚህ እንደዚህ አይነት ድጋፎችን ስናገኝ ደግሞ እናንተ ደግሞ ሞር የስራው ባለቤት ስለሆናችሁ የስራው ባለቤት ላይ ሲሪየስሊ መሄድ መቻል አለባችሁ የሚሉትን ነገሮች ነው። በዚህ መሰረትም የስራ ፈላጊዎች ኮሚቴ በክልሉ ደረጃ የሐረሪ ክልል ኢንተርፕራይዞች ልማትና ኢንዱስትሪ ቢሮ የሚመራ ሲሆን በወረዳዎች ደረጃ የወረዳ ብልጽግና ፓርቲ ጽህፈት ቤት ኃላፊዎች የሚመሩ መሆኑን ወይዘሮ ሰሚራ ተናግረዋል። የስራ ፈላጊዎች ምዝገባም ከሐምሌ 15 እስከ ሐምሌ 30 2014 ዓ.ም ድረስ በየወረዳው የሚካሄድ መሆኑም ተገልጿል። ለስራ አጥ ዜጎች የተለያዩ የስራ እድሎችን እያመቻቹ መሆናቸውን የአሰሪዎች ፌዴሬሽንና የድሬ ብድርና ቁጠባ ተቋም አስታወቁ። የኢትዮጵያ አሰሪዎች ፌዴሬሽን ሐረር ቅርንጫፍ ከድሬ ብድርና ቁጠባ ተቋም ጋር በመተባበር ለስራ አጥ ዜጎች ስልጠና ሰጥቷል። ሄኖ ግርማ ተጨማሪ አለ። የሐረሪ ክልል አሰሪዎች ፌዴሬሽን ከድሬ ብድርና ቁጠባ ተቋም ጋር በመተባበር ለስራ አጥ ዜጎች በስራ እድል ፈጠራ ዙሪያ ስልጠና ሰጥቷል። በኢትዮጵያ አሰሪዎች ፌዴሬሽን ሐረሪ ክልል ቅርንጫፍ ኃላፊ አቶ ጀማል አባገሮ በዚህ ወቅት እንደገለጹት ፌዴሬሽኑ በክልሉ ከሚገኙ ባለድርሻ አካላት ጋር በመተባበር ለስራ አጥ ዜጎች የስራ እድሎችን በመፍጠር ላይ እንደሚገኝ ተናግረዋል። ስልጠናው ስራ አጥ ዜጎች በስራ እድል ፈጠራና በብድር አገልግሎት ዙሪያ ያላቸውን ግንዛቤ ለማሳደግ እንደሚያስችልም አቶ ጀማል ገልጸዋል። የድሬ ብድርና ቁጠባ ተቋም ስራ አስኪያጅ አቶ ሀብታሙ ባጭሯ በበኩላቸው ተቋሙ ለስራ አጥ ዜጎች በተለይም ሴቶች ከጠባቂነት በመውጣት የራሳቸውን ስራ ፈጥረው በኢኮኖሚ ራሳቸውን እንዲችሉ የተለያዩ የብድር አገልግሎቶችን ተደራሽ እያደረገ መሆኑን ተናግረዋል። አቶ ሀብታሙ አክለውም ተቋሙ ከዚህ ቀደምም ለስራ አጥ ወጣቶችና በዝቅተኛ የኑሮ ደረጃ ላይ ለሚገኙ ዜጎች የብድር አቅርቦት በመስጠት በተለያዩ የስራ መስኮች እንዲሰማሩ ማስቻሉን ገልጸዋል። በመድረኩ ከተለያዩ ወረዳዎች የተወጣጡ ስራ አጥ ሴቶችና ወጣቶች የተሳተፉ ሲሆን በስራ እድል ፈጠራና በብድር አቅርቦት ዙሪያ አቶ ያሬድ ቢረሳው የግንዛቤ ማስጨበጫ ስልጠና ሰጥተዋል። ክልሉ 30 የሺሻ መገልገያ ቁሳቁሶችን ከ41 ተጠርጣሪ ግለሰቦች ጋር በቁጥጥር ስር መዋሉን የሐረሪ ፖሊስ ኮሚሽን ገለጸ።
ኮሚሽኑ በክልሉ ባካሄደው ድንገተኛ ኦፕሬሽን ተጠርጣሪ ግለሰቦችን ከሺሻ ቁሳቁሶች ጋር በቁጥጥር ስር መዋሉን ገልጿል። በክልሉ ፖሊስ ኮሚሽን የወንጀል መከላከል ዳይሬክቶሬት አስተባባሪ ሆኑ ሳጅን ጃሚ አብዱረህማን እንደገለጹት በቀን 13 2014 ምሽት በክልሉ ልዩ ስሙ ጅኔላ ወረዳ ተብሎ በሚጠራው አካባቢ በተደረገ ድንገተኛ ኦፕሬሽን ከሁለት የተለያዩ ቤቶች 30 የሺሻ መገልገያ ቁሳቁሶችና 41 ተጠርጣሪ ግለሰቦች በቁጥጥር ስር መዋላቸውን ገልጸዋል። በቁጥጥር ስር ከዋሉት ተጠርጣሪዎች አብዛኛዎቹ ወጣቶች እንደሆኑ በመጥቀስ ወጣቱ ትውልድ ከመሰል አደገኛ አጾችና ወንጀሎች ራሱን መጠበቅ እንደሚገባው አሳስበዋል። የሺሻ ማጨሻ ስፍራዎችን የመቆጣጠርና ተጠቃሚዎችን የመከታተል ስራው ተጠናክሮ እንደቀጠለ የገለጹት ዳይሬክተሩ በቀጣይም መሰል ድርጊቶችን ለመከላከል ህብረተሰቡ የተለመደውን ትብብር አጠናክሮ መቀጠል እንደሚገባውም ጠቁመዋል። ተጠርጣሪ ግለሰቦችም ጉዳያቸው በህግ እየታየ እንደሚገኝ ነው አስተባባሪው የገለጹት። ተመልካቾቻችን ከሐረር ቲቪ ዜናዎቻችን እንደቀጠሉ ናቸው። ወደ አገር አቀፍ ዘገባው የተሸጋገር የህዝብ ተወካዮች ምክር ቤት አባላት በእረፍት ጊዜያቸው በጸጥታው ዙሪያ ትኩረት ሰጥተው እንደሚሰሩ ተገለጸ። ይህ በእንዲህ እንዳለ መላው የብልጽግና ፓርቲ አባላት ኢትዮጵያን አረንጓዴ የማልበስ ዓላማ ባለው የዘንድሮ የችግኝ ተከላ መርሃ ግብር ግንባር ቀደም ተሳትፎ እንዲያደርጉ የፓርቲው ምክትል ፕሬዝዳንት አቶ አደም ፋራ ጥሪ አቀረቡ። እነዚህንና ሌሎች አገር አቀፍ ዘገባዎችን እሌኒ ሽመልስ እንደሚከተለው ታቀርበዋለች። የህዝብ ተወካዮች ምክር ቤት አባላት ወደ ተመረጡበት አካባቢ በሚሄዱበት ወቅት ከሚተገብሯቸው ተግባራት መካከል በሰላምና ጸጥታ ጉዳይ ከህዝቡ ጋር መስራት ዋና ተጠቃሽ መሆኑን የመንግስት ዋና ተጠሪ ሚኒስትር ተስፋዬ ቤልጅጌ አስታወቁ። ሚኒስትሩ እንደገለጹት በአሁኑ ወቅት ኢትዮጵያን ያጋጠማት ያለው የሰላም እጦት በተለይ ደግሞ በየቦታው በታጣቂ ኃይሎች የሚፈጸሙ የሽብርተኛውን ተግባር ማሸነፍ የሚቻለው ኢትዮጵያውያን በጋራ ሲቆሙ ነው ብሏል። ለዚህ ደግሞ የምክር ቤቱ አባላት ወደ ተመረጡባቸው አካባቢ ሄደው ህዝቡ በሰላም በጸጥታና በደህንነት ጉዳይ ሳይለያዩና ሳይከፋፈሉ እንደሚወያዩ ገልጿል። ህዝቡ በአንድነት ቆሞ እንዲያሸንፍ ለማድረግም ግንዛቤ በመፍጠር ስራቸውን ያከናውናሉ ብሏል። አያይዘውም በአሁኑ ወቅት ሀገራዊ ወቅታዊ ችግር ነው ተብሎ በመንግስት ደረጃ የተለየው የዋጋ ንረትና የኑሮ ውድነትን ችግር እንደሆነም ጠቅሰው መንግስት በዚህ ጉዳይ ላይ የተለየ ስራ እየሰራ መሆኑን ገልጸዋል። የምክር ቤት አባላትም ወደ ተመረጡበት አካባቢ ሄደው በጉዳዩ የየራሳቸው ሚና እንዲጫወቱ መታሰቡን የገለጹት ሚኒስተሩ ከዚህ አኳያ የታሰበው አንዱና ዋናው ህዝቡ የክረምት እርሻ ላይ ርብርብ እንዲያደርግ ማስቻል ነው ብለዋል። መላው የብልጽግና ፓርቲ አባላት ኢትዮጵያን አረንጓዴ የማልበስ ዓላማ ባለው የዘንድሮ የችግኝ ተከላ መርሃ ግብር ግንባር ቀደም ተሳትፎ እንዲያደርጉ የፓርቲው ምክትል ፕሬዝዳንት አቶ አደም ፋራ ጥሪ አቀረቡ። የብልጽግና ፓርቲ ዋና ጽህፈት ቤት አመራሮችና ሰራተኞች በአዲስ አበባ የጉለሌ ጽዋት ማዕከል ችግኝ ተክሏል። አቶ አደም ፋራ በችግኝ ተከላ መርሃ ግብሩ ላይ እንደገለጹት የአረንጓዴ አሻራ ስትራቴጂ የምግብ ዋስትናን ለማረጋገጥ፣ የአፈር መሸርሸርን ለመከላከልና ለአየር ንብረት ለውጥ የማይበገር ኢኮኖሚ ለመገንባት ቁልፍ መሳሪያ በመሆኑ ብልጽግና ፓርቲም በልዩ ትኩረት የሚፈጽመው ተልዕኮ ነው ብሏል። ከ12 ሚሊዮን በላይ የሚሆኑ የብልጽግና ፓርቲ አባላት ለመርሃ ግብሩ ትግበራ ትልቅ አቅም በመሆናቸው በየአካባቢያቸው ንቁ ተሳትፎ እንዲያደርጉ ምክትል ፕሬዝዳንቱ ጥሪ አቅርቧል። የክልልና ከተማ አስተዳደር ቅርንጫፍ ጽህፈት ቤቶች ተግባሩን በከፍተኛ የኃላፊነት ስሜት እንዲያስተባብሩም ጠይቀዋል። በጠቅላይ ሚኒስትር ጽህፈት ቤት ፕሬስ ሴክሬታሪ የሚዘጋጀው ወርሃዊ አዲስ ወግ አንድ ጉዳይ የውይይት መድረክ ወጣቶች የነገዋ ኢትዮጵያን መሐንዲሶች በሚል ርዕስ ተካሂዷል። ክፍለ ጊዜው ወጣቶች ለነገይቱ ኢትዮጵያ ያላቸውን አበርክቶ ሚናና ኃላፊነት የሚያመለክት ነው ተብሏል። ወጣቶች ተግዳሮቶችን ተቋቁመው በማሸነፍ ራሳቸውንም ሀገራቸውንም ለማሳደግ ያላቸውን እምቅ አቅም እንዲያስተውሉና እንዲጠቀሙበት ያሳስባል መባሉን ከጠቅላይ ሚኒስትር ጽህፈት ቤት የተገኘው መረጃ ያመለክታል።
በአማራ ክልል በአሸባሪው ህወሓት ወረራ ምክንያት የወደሙ ከ1000 በላይ ትምህርት ቤቶችን መልሶ ለመገንባት የሚያስችል መርሃ ግብር በደሴ ከተማ ተካሂዷል። የመልሶ ግንባታ መርሃ ግብሩ የአማራ ክልል ርዕሰ መስተዳደር ዶክተር ይልቃል ከፋለ፣ የትምህርት ሚኒስቴር ፕሮፌሰር ብርሃኑ ነጋን ጨምሮ የፌዴራልና የክልሉ ከፍተኛ የሥራ ኃላፊዎች በተገኙበት ነው የተጀመረው። ርዕሰ መስተዳደሩ በዚህ ወቅት እንደገለጹት አሸባሪው ህወሓት ንጹሃንን በግፍ ከመግደሉ ባለፈ ንብረት በመዝረፍና በማውደም የከፋ ግፍ ፈጽሟል። ይሁን እንጂ መንግስት ህብረተሰቡና ተቋማትን በማስተባበር በተሻለ ደረጃና ጥራት የመልሶ ግንባታ ተግባር እያካሄደ መሆኑን ገልጿል። የአማራ ክልል ትምህርት ቢሮ ምክትል ኃላፊ አቶ ወንድ ወሰናቢ እንደተናገሩት በክልሉ ውድመት ከደረሰባቸው የትምህርት ተቋማት መካከል ከ170 ያህሉ በትምህርት ሚኒስቴር የሚገነቡ ናቸው። በአማራ ክልል በትምህርት ተቋማት ላይ ብቻ የደረሰው ጠቅላላ ጉዳት መጠን ከ5 ቢሊዮን ብር በላይ የሚገመት መሆኑንም ተገልጿል። የትምህርት ሚኒስትሩ ፕሮፌሰር ብርሃኑ ነጋ የክልሉ ርዕሰ መስተዳደር ዶክተር ይልቃል ከፋለን ጨምሮ ሌሎች የፌዴራልና የክልል እንዲሁም የዞን የደሴ ከተማ አስተዳደር አመራሮች የትምህርት ቤቶች ግንባታ መሰረት ድንጋይ ያስቀመጡ ሲሆን የአረንጓዴ አሻራ ችግኝ ተከላም አካሂደዋል። ተመልካቾቻችን ከሐረሪ ቲቪ ለሰዓቱ የነበሩን ዜናዎች የተከታተላችሁትን ይመስል ነበር። ከቀሪ የሐረሪ ቲቪ መሰናዶዎች ጋር መልካም ቆይታ።